ሰላም የተወደዳችሁ ክርስቲያኖች በመላው ዓለም ያላችው የህይወት ቲቪ ተከታታዮች በሙሉ ከሁሉ በማስቀደም የጌታችን የኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ ይህ በዓል እግዚአብሔር አብ ኢየሱስ ክርስቶስን ወደ ዓለም የላከበትን የእግዚአብሔርን ሀሳብ የታላቁን ተልኮ በንፈጸም የምናከብርበት ባዓል እንድሆን ምኞቴን ይገልጻለው በመቀጠል የኢትዮጵያ ቃለ ህይወት ከህይወት ቲቪ ጋር በመተባበር የሴቶች አገልግሎት ክፍል ወደ እናንተ የሚያቀርበው ልባም ሴት የተሰኘ ልዩ ፕሮግራማችን ነው በዚህ ፕሮግራም ፕሮግራሙን ልጅ የሚቀርብ እኔ ትግስት ፈለገ ይባላለው ከመላው ስቱዲዮ ባለሙያዎች ጋራ ስለዚህ ፕሮግራም ምክንያት በማድረግ ዛሬ በኢትዮጵያ ቃለ ህይወት አገልግሎት ለረጅም ጊዜ ሲያገለግሉ የነበሩ እናቶችን ከህይወታቸው ምስክርነት ጌታ ደግሞ በዘመናቸው በአገልግሎታቸው ያደረገውን መልካም ነገር አብረን ለመነጋገር ጌታን ለማመስገን በዚህ ፕሮግራም ምክንያት ወደ እናንተ ቀርበናል እናንተም ቆይታችሁን ከኛ ጋር እንድታደርጉ ግብዣይን አቀርባለሁ በመጀመሪያ ወደ እንግዶቼ ስመለስ እንግዶቼ በኢትዮጵያ ቃለ ህይወት በመሪነት ለረጅም ጊዜ ያገለገሉ እናቶች እና ሌላ ደግሞ በቢሮም እግዚአብሔር በሰጣቸው አገልግሎት ጥሪ እያገለገሉ ከቆዩ እህቶች ጋር ነው ቆይታ የምናደርገው ስለዚህ አስቀድመ እነሱ ራሳቸውን ከማስተዋወቅ ወደ ፕሮግራማችን እንገባለን እኔ ተዋውስ ጫቅም ሰው የማገለግለው ለአፍቶ ቃል ህይወት ቤተክርስቲያን አጥቢያ ላይ ነው የአራት ልጆች እናት ነኝ የሶስት ወንዶች እና የአንድ ሴት ልጅ እናት ነኝ የማገለግለው በኢትዮጵያ ቃል ህይወት አገር አቀፍ የሴቶች አገልግሎት ላይ ሰብሳቢ በመሆን ነው የማገለግለው እኔ ሰራዊት ሳሙኤል እባላለሁ አለም ባንክ ቤትል አጥቢያ ውስጥ አገለግላለሁ ከዛ ነው የመጣሁት ሁለት ወንድ ልጆች እና አንድ የሴት ሴት ልጅ አለችኝ የሶስት ልጆች እናት ነኝ በአጥጋ ውስጥ በጸሎትና በልጆች አገልግሎት ክፍል አገለግላሉ ልጆችን በቤተ እና በሰፈር አብዛኛው ትውልድን ከመታደግ አንጻር በሰፈር በልጆች ላይ ትኩረት አድርግ ያገለግላለሁ አሁን በአገር አቀፍ በሴቶች ስራ አስፈጻሚ ውስጥ ምክትል ሰብሳቢ ሆ ያገለግላለሁ ስሜ ሰላማዊ ስላምቤ ይባላለው አጥቢያዬ ለቡ ተራራ ቤተክርስቲያን ነው የቤተሰብ ሁኔታ በአምስት ልጆች አሉኝ ሁለት ወንዶችና ሶስት ሴት ልጆች አሉኝ የሚያገለግለው ደግሞ በአገር አቀፍ ስራ አስፈጻሚ የሴቶች አገልግሎት ክፍል ጋር ከእህቶች ጋር አብሬ አገለግላለሁ በላይነች ላቆ ይባላለሁ ባለትዳር ነኝ ያው አንድ ባላለኝ አምስት ልጆች በማከላችን አለ ሁለት ሴት እና ሶስት ወንዶች አሉኝ እኔም ባለቤቴም ጌታ ነው የምናገለግለው አሁን አሁን ጊዜ የሚያመልከው ገላንኩ እንደምንም ቃላይወት ይባላል አጥባዬ የስራ ቦታ በኢትዮጵያ ቀዳ ህይወት ብሔራዊ ሴቶች ቢሮ ረዳት አስተባባሪ ነኝ እንግዲህ የኢትዮጵያን ሴቶች ሁሉ ነው ጌታ አይደሉን ሰጥቶን የምናገለግለው የሚያገለግለው አመሰግናለሁ ስሜ ብዙ ነሽ ጡም ሲዶ ይባላል የማገለግለው በኢትዮጵያ ቃልቤት ቤተክርስቲያን የሴቶች ደቀ መዝሙር አድራጊ ብሔራዊ አስተባባሪ ሆ ያገለግላለው ባለትዳር ነኝ ልጆችም አሉኝ አጥቢያ ቤተክርስቲያኔ ሳር ቤት ናት ሳር ቤት ቃሌዎች ቤተክርስቲያን አሁን ግን ትንሽ ወደ ላፍቶም እያደላሁ ነው ስ አልታወቀም እግዚአብሔር መስገን ጌታ የተባረከ ይሁን ያው እንደምታያቸው የኢትዮጵያ ቃለ ህይወት የዜዜቶች አገልግሎት እንዲሁ የቆመ አይደለም በየአካባቢው እንደምታዩ በጣም ጠንካራ አገልግሎት በአጥቢያ ውስጥ የሚያገለግል ህብረትም ነው እግዚአብሔር መስገን ስለዚህ ይብረት ሞር ደግሞ እግዚአብሔር የሰጣቸውን ጸጋ በሚቀጥለው ዘመን እንዲያገለግሉ ይህንን አገልግሎት ደግሞ ጌታ እንዴት እየሰራባቸው እንደቆየ ነው የምናወራው እናንተም ከኛ ጋር ቆይታችሁን አድርጋችሁ የዚህ አገልግሎት በረከት ተካፋዮች እንድትሆኑ እንደገና ግብዣዬን አቀርባለሁ ተባረኩ እንግዲህ ከሁሉ በማስቀደም ይህንን ፕሮግራም እንድናዘጋጅ ምክንያት የሆነው የጌታችን የሱስ ክርስቶስ ልደት ነው እንግዲህ የጌታችን ኢየሱስ ክርስቶስን ልደት ስናስብ ወህይወታችን ብዙ ነገሮችን እናስባለን መዳናችን ይመጣል ከኃጢአት መጽደቅ ይመጣል ብዙ ነገር እና እንደ ወደ እናቶች ስመለስ እንዴት ነበር የጌታችንን የኢየሱስ ክርስቶስን ልደት ማክበር ያለብን በምን አይነት ልምድ ነው እንደ እናቶች ስናከብር የቆየ ነው እንግዲህ ወይዘሮ ተዋቡ ሊጀምርና ጌታ የሱስ ክርስቶስን ልደት ስናስብ ምንድን ነው ወደ ልባችን የሚመጣው እንደ እናቶችም እንደ ሴቶችም እግዚአብሔር ያደረገውንም ነገር ስናስብ እንዴት ማክበር አለብን ብላችሁ ታስባላችሁ በፍጥረት መጀመሪያ ዘፍጥረት ከአንድ አንድ ጀምሮ እግዚአብሔር ሰማይንና ምድርን ከፈጠረ በኋላ ምድር ባዶ ነበረች አንዳችም አልነበረባትም ጨለማም በጥልቁ ላይ ነበረ ይላል ቁጥር ሶስት ላይ እግዚአብሔር ብርሃን ይሁን አለ ብርሃንም ሆነ ይላል በዚያን ጊዜ እግዚአብሔር ራሱ በሚመራበት ሁሉ ነገር በተዘጋጀ ብርሃን በሆነ ገነት ውስጥ ነው የሰው ልጆች ወንድና ሴት አድርጎ ፈጥሮ የነበረው ይኖሩም ነበረ በገነት ውስጥ ሙሉ ነፃነት ከእግዚአብሔር ተሰጥቷቸው በብዙ በረከት መካከል ይመላለሱ ነበረ የሰው ልጅ በኃጢአት ወድቆ ራቁቱን ሆነ በዛ ገነት ውስጥ የተፈጠረው ያለመታዘዝ ኃጢአት ነው የሰውን ልጆች ከእግዚአብሔር ለይቶ ራቁት ያረጋቸው ያንን ራቁትነት ለመሸፈን እግዚአብሔር መስዋይትን እንዳደረገ ግልጽ የሆነ እንትን ባይኖርም ለአዳምና ለህዋን ቁርበትን እንዳለበሰ ቃሉ ይናገራልና ደም ፈሶ ነው ቁርበትን የለበሱት ስርኤት ሆኗል ማለት ነው ደም ፈሷል ከአጢአት የሚያድናቸው የእንሰሳ ደም ፈሷል ማለት ነው ይህ የእንሰሳ ደም የኃጢአትን ስርኤት ሊሰጥ ስላልቻለ የሙሴን ህግ ለሚተላለፉ ሁሉ ሞት ነበር የሚሆነው የሙሴን ህጎች እናቃለን አታመንዝር አትግደል በሐሰታት መስክር እያለ የሚቀጥለውን አስሩን እና እናቃለን ያን ትእዛዝ የሳተ ሁሉ ሞት ነበር የሚሆነ ከህግ በላይ መሆን ሰው አልቻለም የእግዚአብሔር ሀሳብ የሰው ልጆች ሁሉ በብርሃን እንዲመላለሱ ነው ብርሃን ይሁን ብሎ የፈጠረው ስለዚህ የሰው ልጅ ለመኖር ጭንቆነበት ህግን ሁሉ በተላለፈ ጊዜ ሞት ሆኖ ከዛ ሞት ሊያድነን የሚችል ማን እንደሆነ እግዚአብሔር በነቢያት ያሳውቅ ነበር እሳያስ ላይ ብናይ ዘጠኛ አንድ ላይ ነገር ግን ተጨንቃ ለነበረች ጨለማ አይሆንም ይላል እግዚአብሔር ተስፋን ይሰጥ ነበር ለሰው ልጆች ከህግ በላይ መሆን አልቻልንም በተሰጠን ስርዓት በገነት ውስጥ መመላለስ አልቻልንም ኃጢአት ወደ ሰው ልጆች ገብቷል እንደገና እግዚአብሔር ያበራው ብርሃን ጨለማ ሆኗል ስለዚህ ያ ጨለማ ብርሃን የሚሆንበትን መንገድ እየነገረ ለሰው ልጆች እግዚአብሔር ተስፋን ይሰጥ ነበር ተጨንቃላለች ነብስ ጨለማ አይሆንም እያለ በነቢያት እግዚአብሔር ይናገር ነበር በቁጥር ሁለት ላይ በጨለማ የሄደ ህዝብ ብርሃን አየ በሞት ጥላ ለኖረ ብርሃን ወጣላቸው የሚል ትንቢት ተነገረ በዛ ትንቢት መሰረት ማቴዎስ 1 23 ላይ እነሆ ድንግል ትፀንሳለች ወንድም ወንድ ልጅም ትወልዳለች ስሙንም አማንኤል ትላለች ይላል ይሉታል ይላል ከዛም በኋላ ስሙ ኢየሱስ እንደሆነ በዛ ተጽፏል እና ዮሐንስ 1 29 ላይም እናሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እያለ ለሰው ተስፋ ነበረ በዚህ ምክንያት ኢየሱስ ወደ ዓለም መጣ ከዚህ የተነሳ ደግሞ መወለድን አገኘን። በጨለማ ላይ እንደገና ብርሃን በራልን መዳን ሆነልን ከህግ በላይ የሚያደርግ የእግዚአብሔር ጸጋ የሆነው ኢየሱስ ክርስቶስ አለምን ለማዳን ከድንግል ማርያም ተወለደልን ፍጹም መዳን ሆነልን በክርስቶስ ኢየሱስ በማመን ወደ መዳን መጣን ስለዚህ ይሄ ልደት ለእኛ ትልቅ በዓላችን ነው ህይወትን ያገኘንበት ጨለማችን የበራበት ብርሃን የሆነበት እንደገና የኃጢአትን ስርኤት ያገኘንበት በበጎች ደም በዋኖስ ደም በእንስሳት ደም ልታጠብ ልጸዳ ያልቻለ ከህግ በላይ ሊያደርገን ያልቻለ ኃጢአት የሚቀረፍበት የሰው ልጅ የሆነው ኢየሱስ ክርስቶስ የተሰጠበት በድንግል ማርያም ትልቅ በዓላችን እግዚአብሔር የተመሰገነ ይሁን ከብለ እግዚአብሔር ይሁን እስ ከሰራዊት ጋር በአሉ እንዴት ቢከበር እንዴት ታስብ ያለሽ በአሉን ሳስብ ሉቃስ ወንገን ምራፍ ሁለት ከቁጥር ስምንት ያለውን ቃል በልብ ያለ በዚያም ምድር መንጋቸውን ስጠብቁ ለነበሩት እረኞች ድንገት እግዚአብሔር መልአክ በድንገት ተገለጠላቸው ተገልጦላቸው ታላቅ ደስታ የምስራች ብሎ የምስራች እነግራቸዋለሁ ብሎ ሲናገር እንመለከታለን ከዛ ደግሞ ወደ ታች ምን ከቁጥር ላይ ዛሬ በዳዊት ከተማ ዛሬ በዳዊት ከተማ መድሃነት የሆነ ክርስቶስ ጌታ ተወልዶላቸዋል ለህዝብ ሁሉ የሚሆን ይላል ያ ቃል በጣም ደስ ይለኛል ለህዝብ ሁሉ የሚሆን መድኃኒት ክርስቶስ ጌታ ተወልዶላቸዋል ይላል ህዝብ ሁሉ የተባለው መድኃኒት እንግዲህ ለታመመ ሰው ነው የሚያስፈልገው የሰው ልጅ ሁሉ ከመጀመሪያው ከአዳም ውድቀት የተነሳ ምን ሆናል በኃጢአት በሽታ የተጠቃ ሆኗል በኃጢአት በሽታ ታሟል ማለት ነው ከዚህ ከኃጢአት በሽታ ሊያድን የምችል መድኃኒት በአለም የለም ኢየሱስ ክርስቶስ የሰውን ልጅ ህዝቡን ሁሉ ከዚህ በሽታ ሊያድነን ከሞት ሊያድነን ከኃጢአት በሽታ ሊያድነን ተወለደልን ማለት ነው ክብር ለእግዚአብሔር ይሁን እና ልደትን የጌታ ልደት ሳስብ ይሄ በጣም ደስ ይለኛል መድሃኒት የሆነ ለዓለም ሁሉ አለም ሁሉ በኃጢአት ታሟል ማለት ነው ከዚህ ከኃጢአት በሽታ ሊያድን የምችል ኢየሱስ ክርስቶስ ብቻ ነው ኢየሱስ ክርስቶስ ለህዝብ ሁሉ ይላል ህዝብ ሁሉ ምን ሆኗል ማለት ነው ታሙ ከአዳም ጀምሮ ማለት ነው እና ኢየሱስ የተወለደው ሊያድነን ነው ይህን ሳስቡ ደስ ይለኛል ከበዓላት ሁሉ ደስ የምል በአል ነው የገና በአል ከሀጢያት እስረት የተፈተንበት ነው ሰይጣን በብዙ አጢያት ውስጥ አለምን በጨለማ ሲያመላልስ ኢየሱስ ክርስቶስ ግን ራሱን ዝቅ አድርጎ በፊሊፕስ ምራፍ ቁጥር ስድስት ላይ እንደምለውም የትትናው ጥግ ራሱን ዝቅ አድርጎ ነው እኛን ሊያድነን ወደዚህ ምድር የመጣው ከአጢያት እስረት ነው ትልቅ የተፈተነው ከጨለማ ነው ወደ ብርሃን የወጠነውና ክርስቶስ ለእኛ ራሱን ዝቅ አድርጎ ወደ እኛ ባይመጣ እኛ አንድንም ነበር ለእኔ ትልቅ ትርጉም አለው ህይወት ያገኘውበት ነው ከዘላለም ሞት ወደ ዘላለም ህይወት እንድንሻገር ዘንድ መንገድ የሆነበት ነው እና ራሱን ዝቅ አድርጎ ለእኛ የተገለጠበት ትልቅ ፓርት ነው እና ገብርኤል ደግሞ ለማርያም ስገለጥ ስሙንም አማንኤል ትዩ ተብሎ ነበር መላ የነገራት እግዚአብሔር ከኛ ጋር ነው አይደለም ማለት እሱ ከኛ ጋር ወደደን እኛን መርጦን ወዶን ነው ከኛ ጋር ሊሆን ወደኛ የመጣው ስለዚህ ትልቅ ከኃጢአት ውስጥ ነውና ያወጣን ይሄ ለእኔ ትልቅ ትርጉም በጣም ደስ የምለው ኢየሱስ ክርስቶስ ለእኔ ራሱን ገልጦ እራሱን ወደ እኔ አምጥቶ እራሱን ገልጦልኝ የዳንኩበት መንገድ ነው እሱ ወደ ባይመጣ ራሱን ለእኛ ባይገልጥ መዳን እንችልም ነበር እና ከዚህ አንጻር በጣም ደስ የምለኝ በአል ነው የኢየሱስ ክርስቶስ ሊደት ለእኔ ትርጉም አለው ልዩ ትርጉም አለው ያው ዝም ብሎ የመጣ ነገር አደለም እግዚአብሔር ከመጀመሪያ የሚፈልገው ከሰዎች ጋር አብሮ ለመኖር ነው ያ ደግሞ በጠላት ምክንያት ያው መለየት ተፈጥሯል ከፍጥረት መጀመሪያ የነበረውን ያንን ሀሳብ የመጀመሪያውን የገነትን ኑሮ ለመመለስ ነው ክርስቶስ ወደዚህ የመጣውእና ያኔ እግዚአብሔር አብ የገባውን ቃል የፈጸመበት ነው ክርስቶስ ፈቃደኛ ሆኖ ወደኛ ባይመጣ እኛ የመዳን ነገር አይገኝም ግን ደግሞ እኔ ደስ የሚለኝ ዮኤል ላይ እንዲህ የሚል እንዲህም ይሆናል የእግዚአብሔርም ስም የእግዚአብሔርም ስም የሚጠራ ሁሉ ይድናል እግዚአብሔርም እንደተናገረ በጽዮን ተራራና በኢየሩሳሌም መድኒት ይገኛል ደግሞም እግዚአብሔር የጠራቸው የምስራች የሚሰበክላቸው ይገኛል ይል አስቀድሞ ትንቢት ተነግረዋል ኢየሱስ ክርስቶስ እንደሚመጣ ያ የትንቢቱ ፍጻሜ ለእኛ ደግሞ መዳን ሆኖ መጣ እኔ በጣም ደስ የሚለኝ ያው ሀጢያት ሲመጣ የሀጢያት በሄዋን በኩል መጣ የሚል ነቀፌታ አለ ብዙ ጊዜ እግዚአብሔር ነቀፌታንም የሚያስወግድ አምላክ ነው ሔዋናት ይሄንን ለዚህ ሁሉ ችግር ያመጣችው ብሎ ለሚል ህዝብ ደግሞ በማርያም በኩል በድንግል ማርያም በኩል ኢየሱስ ተገልጦ ያንን ነገር ገለበጠው ማለት ነው እኔ ትልቅ ትርጉም አለኝ ለምናገረው ሰው ሁሉ ኢየሱስ ስራውን ሰርቷል የመዳን ምክንያት ነው እንደዚህ ደስ ብሎኝ ለአገልግሎት ምክንያት የክርስቶስ መወለድ ነው ግን ይሄ ክርስቶስ ሁል ጊዜ በድባችን እንዲወለድ ያስፈልጋል አንድ ጊዜ ተወልዶ ከ20 ዓመት በፊት ተወልዷል ብለን እንደ ልጆቻችን በአል የአመት ሲደርስ ሁለት ዓመት ብለን እንደምናከብረው አይደለም ይሄ በእውነት የድግስ ጉዳይም አደለም ምንም ባይኖር በልባችን ሁል ጊዜ መወለድ አለበት የክርስቶስን መምጣት ሁልጊዜ ማጎጃ አለብን የሚሰበክላቸው ይገኛሉ የተሰበከልን ደግሞ ለእኛ ነው ክርስቶስ ባይመጣ ለነገስታት ቢመጣ እኔ ደግሞ አመጣጡ ይገርመኛል ሁልጊዜ እሱ ንጉስ ነው እሺ ለማዳን ነው ወደ ዓለም የመጣው ግን ንጉስ ሆኖ መጥቶ ቢሆን እኛ ምን ነበር ያው ለነገስታት ብቻ ይሆን ነበር እሱ ይገርማል በዛ በትልቅ ያው ጉባኤ እየሄዱ ለቆጠራ እየሄዱ አልጋም ጠፋ አደለም አልጋም ጠፍቶ በግርግም ሲወለድ ስናስበው የበግ ግርግም ጥሩ ጥረን ያለው አይደለም እንኳንስ ህፃን ሊወለድ ገርቶ አዋቂንም ጉንፋን የሚያሴዝ ነው ግን ልዩ የሆነ ታምራት ተደርጎ እዛ ጋር ተወልዶ የእኛን ሁሉ መርገም ይዞ የመጣው ጀግናው ክርስቶስ ህይወት የሆነ ክርስቶስ በእውነት ለእኔ ልዩ ትርጉም አለ እኔ ለልጆችም ሲናገር በቃ ገና ሲመጣ ኖ የምንበላውና የምንጠጣው አደለም ህይወት ነው ክርስቶስ ማለት ያው ተወለደ ለእኔ ተወለደ ስለዚህ ተወለደ ብዬ የሚዘምረው ለእኔ ለማዳን ምክንያት ለአገልግሎት ምክንያት የክርስቶስ መወለድ ነው ስለዚህ ለእኔም ለቤቴም ልዩ ትርጉም አለው እግዚአብሔር አዋቂ ነው የሰውን ነቀፌታ የሚያስወግድ ልክ ነቀፌታ አስወገደን እለን አደለም እሱ ፐርሰናል ነው ግን በአለም ሁሉ ከዚህ በኋላ ለሚመጣም ትውልድ የሚሆን ነቀፌታ የሴቶችን ነቀፌታ አስወግዷል ይ ማንኪደ እውነት ነው በቃ ሁሌ ለምን ሄዋን ትወቀሳለች በማርያም ደግሞ ትልቅ ድል ተገኘ ጻዲቅ ነበረች ይሄም የሚያሳየ ምንድ ለሰው ልጆች ሁሉ ነው የመጣው ለሴቶች ብቻ አንልም ግን ለሰው ልጆች ሁሉ ነው የመጣው ሲመጣ አመጣጡ ለደካሞች ለተናቁት ለተገፉት በቃ በጨለማ ላሉት ብርሃንን ሲመጣ ብርሃን ነው ይገርማል ቅድም ይሄቴ ሰራዊት እንደተናገረችም ለእዛ ጋ በጎችን ጠብቆ ተኝቶ ላሉት በብርሃን ነው የተገለጸው ከፍጥረት መጀመሪያም በብርሃን ነው የጀመረው አይደለም በጥልቁ ላይ ጨለማ ነበር ከዛስ ብርሃን ሆነ በማን በክርስቶስ ነው ክርስቶስ ያኔ ያልነበረ አይደለም አሁን የመጣው አቦል መንፈስ ቅዱስ ያኔም አለ ግን እንደሰው ልጅ ሆኖ ሲጋ ለብሶ ይሄን ደካማውን ማንነትን ለብሶ ዝቅ ብሎ የእኛ ድካም ተሸክመው መርገም ሆኖ ሊሰቀል ተወለደ ይሄ ውብ የሆነ ህፃን ተወለደ ስሙ ይባረክ ለልዩ ትርጉም አለው የእግዚአብሔር ስም ብሮክ ይሁን ጌታ እግዚአብሔር ከዘመናት በፊት በዘፍጥረት ታሪክ እንደምንመለከተው ዘመነሻ ላይ እግዚአብሔር ህብረትን የሚወድ አምላክ ነው ከሰው ልጆች ጋራ ህብረትን ማድረግ ይፈልግ ነበረ ነገር ግን ይህ እንዳይሆን ሰይጣን በመሃል ገባና በእግዚአብሔርና በሰዎች መካከል ትልቅ ገደል ተፈጠረ ይህንን ገደል ለመሙላት የእግዚአብሔር ልጅ ኢየሱስ ሰው ሆኖ ከድንግል ማርያም ተወልዶ አለምን ሁሉ ሊያድን ወደዚህ ምድር መጣ ይሄ ይሄ ብርሃን ነው ዛሬ የበራልን ስለዚህ ለእኔ ህይወት ልዩ ትርጉም አለው የዳንኩበት ነው ከሞት ያመለጥኩበት ነው ከሲኦል ያመለጥኩበት ነው ከእግዚአብሔር ጋር የተገናኘሁበት ነው ልጅነትን ያገኘሁበት ነው ምክንያቱም ለተቀበሉ በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል ስለዚህ ኢየሱስ ባይመጣ ኖሮ እኔ ማነኝ ይሄም የክብር ስፍራ አይኖረኝም ነበረ ስለዚህ ኢየሱስ የዓለም ብርሃን ነው ኢየሱስ አዳኝ ነው ኢየሱስ መድሃኒት ነው እህቶቼ ብለውታል ይገርማል ለነዛ በፍርሃት ለተዋጡ እረኞች ነው አትፍሩ ዛሬ በዳዊት ከተማ መድኃኒት እርሱ የሆነ ክርስቶስ ተወልዷል አሜን ተወልዷል ይሄ የተወለደ ጌታ በቃ ነፃ አውጥቶናል ከሱ የተነሳ ህይወት ሆኖልናል ሰላም ሆኖልናል እረፍት ሆኖልናል ደስተኞች ሆነናል ስለዚህ ለእኔና ለቤቴ ለአባቴ ቤት የኢየሱስ ክርስቶስ የልደት በዓል ልዩ ትርጉም አለው ከልጅነታችን ጀምረን ደግሞ ይሄንን እናከብራለን እኔ ያደግኩበት ቤተክርስቲያን ላይ በልዩ ድምቀት ነው ቤተክርስቲያን ራሷ የጌታን የኢየሱስ ክርስቶስን የልደት በዓል ምክንያት በማድረግ የሚደረጉ በዓሎች ልጆች ሆነን በትልቅ ፍቅርና ናፍቆት የምናደርጋቸው ነገሮች የመዳናችን ቢስጥር ነው ስለ ዳንን ነው እና ለእኔም ልዩ ትርጉም አለው እግዚአብሔር ስሙ ብሩክ ይሁን እግዚአብሔር ይመስገን ፕሮግራማችን ይህ ይመስል ነበር ጌታችን ኢየሱስ ክርስቶስን ልደት በተመለከተ ከዮቲቪ ጋር በመተባበር ልባም ሴት የተሰኘ ፕሮግራማችን እንዲህ በመስል ሁኔታ ከእናቶች ከአገልጋዮች ጋር እያሳለፍን ነው በአሉን ለእናንተም ደግሞ የገታችን የሱስ ክርስቶስ በአል መልካም በአል እንዲሆንላችሁ ምኞታችን ነው ፕሮግራማችን እንደቀጠለ ነው ከኛ ጋር ቆይታችን እንድታደርጉ እንደገና ግብዣይን አቀርባለው ተባረኩ ሲበለን ታችን እንደቀጠለ ነው ቆይታችን ከኛ ጋር ስላደረጋችሁ እንደገና እናመሰግናለን ተባረኩ ቀጣዩ የውይይት ሀሳብ የሚሆነን በምን አይነት አገልግሎት ዘርፍ ነው እያገለገላችሁ ያላችሁት አገልግሎታችሁ ምን ይመስል ነበረ በምን አይነት ፖዚሽን ነው የምታገለግሉት በኢትዮጵያ ቃለ ህይወት እንግዲህ ጥያቄውን ከአገልግሎትም ከፖዚሽንም አንፃር ከወይዘሮ ተዋበች ልጀምር አሁን እያገለገልን ያለ ነው በኢትዮጵያ ቃለ ህይወት ሴቶች አገልግሎት ላይ በአገር ደረጃ ነው ግን አገልግሎት ደግሞ የሚጀምረው ከቤት ነው ከቤተሰብ ይጀምራል ቤተሰብን ከማገልገል በቤተሰብ ውስጥ ያለውን መንፈሳዊ ህይወት ከመምራት ጀምሮ ይጀምራል ከዛ በአጥቢያችን እኔ ላፍቶ ቃለ ህይወት ባለሁበት በፊት በሴቶች አገልግሎት አገለግል ነበር በሴቶች የጸሎት ጊዜ አገለግል ነበር ጸል ነበር አሁን ደግሞ ከአገር አቀፉም ጋር በየወኔስ ላይ አገለግላለሁኝ ከዛ እየቀጠለ ወደ ህብረት እንደ ኢትዮጵያ ቃለ ህይወት መዋቅር ከህብረት ወደ ቀጠና ከቀጠና ወደ ሀገር አቀፍ ድረስ እያደገ የሄደ አገልግሎት ነው ይሄ አገልግሎት ምናገለግለው እግዚአብሔርን እናገለግላለን እንላለን እኛም እየተገለገልን ነው ያለ ነው ምክንያቱም ከእግዚአብሔር ጋር ቁርኝትሽን ባደረግ ጊዜ ሁሉ ህይወትሽ ያድጋል መንፈሳዊ ነገርሽ ከእግዚአብሔር ጋር ይያያዛል ይሄ ነው ትልቁ እንትን እንዲ አቀፍ ሴቶች የምናገለግለው ወደየቀጠናዎች ሁሉ ወርደን ወደ ልዩ ህብረቶች ወርደን ከቀጠና በኋላ የቀጠና አገልጋዮች የሴቶች አገልግሎች ደሞ አገልጋዮች ደግሞ ህብረትን ያገለግላሉ የህብረት የሴቶች አገልጋዮች ደግሞ አጥቢያን ያገለግላሉ የአጥቢያ አገልጋዮች ተጠርነታቸው ለህብረት ስለሆነ ከህብረት ጋር ትብብር በመፍጠር ያገለግላሉ ስናገለግል የታሰሩትን እንጠይቃለን ወይኒ ቤቶችን በመጎብኘት ሴቶችን ወደ ትምህርት በማምጣት የለቀ ህይወት ያላትን ሴት በማፍራት ስልጠናዎችን በመስጠት የቤተሰብ ስልጠና በባሎች አያያዝ ላይ በቤተሰብ በትዳር ጉዳይ ላይ ያሉትን ስልጠናዎችን በማውረድ በጸሎት በማያያዝ ልማታዊ በሆነ ስራ በመመካከር ወደ እግዚአብሔር ፊት በመቅረብ አንዳንድ ሂቶች እንደውም ልቆ ይሄዱ በቀጠና ደረጃም ትልቅ ነገርን ሰርተው ምሽነሪዎችን የላኩ በአገር አቀፍ ደረጃም ልከናል ዘጠኝ አገልጋዮች አሉን ምሽነሪዎች ወንጌልን የሚያሰራጩ ለነሱ አስተባብረን ከአጥቢያ ጀምሮ ከህብረት ጀምሮ ከቀጠና ጀምሮ አስተባብረን ባጀት ፈጥረን ወንጌል እንዲያገለግሉ ወንጌልን እንዲያገለግሉ አድርገናል ወንጌል ያልደረሰበት ያደርሳሉ ሴቶችን በህብረት እንዲጸልዩ በህብረት እንዲመክሩ እንዲያያዙ ያደርጋሉ የእግዚአብሔርን ቤት አገልግሎት በህብረት እንዲያገለግሉ እናደርጋለን ያልተጠናከሩ ነገሮችን እናጠናክራለን በቢሮ አደረጃጀት በኢትዮጵያ ቃል ህይወት በተፈቀደልን መሰረት ከአጥቢያ ጀምሮ አስተባባሪ ሴት ልትኖር ይገባል ከአጥቢያ ደረጃ ጀምሮ ማለት ነው ያቺ አስተባባሪ ሴት ትልቅ ስራ አላት እኛ የትርፍ ጊዜ አገልጋዮች ነን ሁሉን ነገር ልንደርስ አንችልም ያቺኛዋ ግን አስተባባሪ ሆና በቤተ ክርስቲያን በህብረት በቀጠና በዋና ጽፈት ቤት የምትኖር ሴት ግን ሰነድ አያያዝ የአገልግሎት ክትትል የተጎዳውን ቀጠና ማወቅ መጎበኘት ማያያዝ አብሮ እንዲጸልዩ ማድረግ አገልግሎቶችን ማከፋፈል ጉብኝት ማድረግ ብዙ ሰነድ የያዘ ነገር ቃለ ጉባኤዎችን መከታተል ማስፈጸም እነዚህን ሁሉ የሚሰራ ሴት ናት ለምሳሌ አሁን በአጥቢያ ቤተ ክርስቲያን ላይ የሴቶች አገልግሎት ካለ ከዚህ ከሰብሰባ ይልቅ ያችናት አቀናጅታ ሁኔታዎችን ሁሉ አመሻሽታ የምታቀርበው የተሰራውን ስራ ለሪፖርት ታዘጋጃለች ስራዎች እንዲሰሩ ታደርጋለች ሙያዊ ስራዎች እንዲሰሩ ስልጠናዎች እንዲሰጡ መንፈሳዊ ስልጠናዎች እንዲሰጡ በቤተሰብ ስልጠና እንዲሰጥ። የጸሎት ህብረት በሴቶች እንድኖር በልጆች አስተዳደግ ሴቶች እንዲበረቱ በቤት አያያዝ ሴቶች እንዲበረቱ ይህን ሁሉ ቅንጅት እያቀናጀች ጊዜን መድባ በፕላኑ በስትራቴጂክ ፕላኑ መሰረት ይህንን ማዋቅር የምታስፈጽመዋ አስተባባሪ ሴት ናት ስለዚህ አስተባባሪ ሴት በጣም አስፈላጊ ናት በአጥቢያ ወይም በቀጠና ደረጃ አስተባባሪ ስንል ሙሉ ጊዜ አገልግሎቷን ሰጥታ የምታገለግል ሴት ማለት ነው ሙሉ ጊዜዋን ሰታ ቢሮ ያላት ሴት የተደራጀ ቢሮ ያላት ሴት ብቃት ያላት ሴት መጽሐፍ ቅዱስን የተማረች ሴት በትምህርት ደረጃም ከፍ ያለች ሴት ታስፈልጋለች የሴቶችን ድካም ለምሳሌ አሁን ብዙ በአለም ስናይ የትዳር መፍረስን እናያለን የነዚህ ሁሉ አማካሪ ነው የምትሆነው ትዳር እንዴት ሊመራ እንደሚችል የልጆች ልጆች ላይ ከእርግዝና ጀምሮ እነዚህን ጸሎት የሚያስፈልጋቸውን ነገሮች ሁሉ እያዳመጠች ወደ ሴቶች ህብረት እየተቀበለች የምታመጣው እሷ ናት አሁን ወንጌልን እያገለገልን ያለነው በአባቶች ብቻ ከሆነ ትንሽ ፐርሰንት ነው በወጣቶችም ብቻ ከሆነ ትንሽ ፐርሰንት ነው በልጆችም ከሆነ 2525 ቢደርሰን ነው ግን እኛ ስንጨመርበት ደግሞ ሙሉ ይሆናል ምክንያቱም እናት ብዙ ነገር ነው የምታቀው ቤት ውስጥ ልጅን የምሰራ ናት ከጎረቤት ጋር ግንኙነት ያላት ከቢሮ ጋር ግንኙነት ያላት ናት ስለ ባል አያያዝ የምታቅ ናት እነዚህ ላይ ግድፈቶች የሚመጡ ከሆነ ያቺ ሴት ከቤተ ጀምሮ ምክር ልታገኝ የምችለው ከዚሽ ነው እቺ አስተባባሪያው ናት ይህን ሁሉ ነገር ተቀብላ ወደ እግዚአብሔር ቤት ህዝብ ወደ ጸሎት የምታቀርበው እቺ ሴት ናት ምክር እንድሰጥ ታደርጋለች ጸሎት እንድደረግ ታደርጋለች ድክመቷን ታያለች ስራ ከሌላት ስራ እንዴት ልስራ እንደምችል ስልጠና ይሰጣል ምክር ይሰጣል ስለዚህ ከአጥቢያ ጀምሮ እኛ ጅማ በነበረን ቦርድ ይመስለኛል ዘጠና ቦርዳችን ላይ መሰለኝ ሙሉ ውሳኔ ተሰጥቷል በኢትዮጵያ ቃለ ህይወት ሁሉም ከአጥቢያ ጀምሮ አስተባባሪ ሴት ተቀጥራ እንድትኖር ምክንያቱም አሁን ያለንበት አለም እያደገ ነው ያለው የላቀች መሆን ከእንትኖች ጋር ከቴክኖሎጂ ጋር የተዋወቀች መሆን አለባት ሪፖርቶችን በማዋቅርቡ መሰረት የምታቀርብ በኮምፒውተር የሚሰራ ሌሎችን ልታሰለጥን የሚችል የተማረች ሴት መሆን አለባት ከዛ እዛ ከስር ጀምሮ ያለውን ነገር ኮትኩታን ካወጣ ያለ ነቀፋ ክርስቶስን እናገለግላለን ስለዚህ ከቤት ይጀምራል ያልኩት በመጀመሪያ አገልግሎት ከዛ የተነሳ ነው እና ከፍ እያለ ይሄዳል ብዙ ስራ ይሰራል እንደ ኢትዮጵያ ቃለ ህይወት እግዚአብሔር የተመሰገነ ይሁን አሁን ሰፊ ቢሮ አለን የራሳችን የሴቶች መኪና አለን የተላኩ ምሽነሪዎችን በአግባብ እያስኬድን ነው ሴቶች ወደ ትምህርት ቤት እንዲገቡ እያደረግና ያለ ሙያ ማሰልጠኛችን ሰፋ ብሎ እንዲሰራ ጥረት እያደረግና ያለ ነው የተሻለ ነገር መስራት ይቻላል እንደ የተሻለ ነገር እኛ ታክለንበት የክርስቶስን ወንጌል ስናስኬድ የተሻለ ነገር ያ ብቻ አይደለም በሴቶች ዙሪያ ብቻ አይደለም ከአባቶችም ጋር ተወክለን ገብተን እንሰራለን እንደግፋለን እንጸልላቸዋለን እንመካከራለን ስለዚህ የተሰጠንን እድል ደግሞ የምንጠቀም መሆን አለብን እግዚአብሔር መስገን ጌታ የተባረከ ይሁን እንግዲህ ይቀጥላል አገልግሎታችሁ ምን ይመስል እንደነበረ ጌታ ደግሞ በህይወታቸው ያደረገውን ነገር እየተወያየን ነው ይቀጥላል ከወይዘሮ ወደ ወይዘሮ ሰራዊት ልምጣ እሺ እግዚአብሔር ይመስገን አገልግሎታችን ያው እግዚአብሔር ሊያገለግሉ ይችላሉ ብሎ እሱ ስለመረጠ መጣን ያው እኛ ብቃት ስላለን አይደለም እሱ ግን በእኛ ሆኖ ሊሰራ ወደዚህ ስፍራ እሱ ስለመረጠን ፈቃዱን ተቀብለን ታዘን መተናል ከመጣንበትም ጊዜ ጀምሮ እግዚአብሔር ይመስገን በብዙ እግዚአብሔር ረድቶናል አገልግሎታችሁ ምን ይመስላል በምለው ያው በዋናነት ቅድም ከአጥቢያ ጀምሮ የነበረውን አገልግሎቴን ስለተናገርኩ በሀገር አቀፍ ስራ አስፈጻምነት ደረጃ ላይ እኔ በዚህ አጋጣሚ ተዋቡን ማመስገን እፈልጋለሁ እግዚአብሔር ይባርክሽ ላለሁ እና ሴቶችን በመወከል ከአባቶች ጋር ትገባለች ሴቶችን በመወከል ምንም መግባት በተወከለችበት ስፍራ በትጋት ስትገኝ እናያታለን በዚህ ከአባቶች ጋር በወጣቶች በተጠራችበት ስፍራ ሁሉ አገር ሴቶችን ወክላ እኛን ወክላ በመገኘቷ በጣም ደስ ልናል ስለ ትጋቷም እግዚአብሔር ስለሰጣት ትጋትና ጸጋ እግዚአብሔርን እናመሰግናለን ስለ እሷ እግዚአብሔርን እናመሰግናለን ምን ይመስላል ይሄ ሀገር አቀፍ ሴቶች ስራ አስፈጻሚ ላይ የምናደርገው የአገራቀፍ አቀፍ የጸሎት እናቶች አሉ ቃል ህይወት ላይ የሚገርም አደረጃጀት አለ በመዋቅር የተደራጀች ናት ቅድም ተዋቡ ብላለች አጥቢ አለ ህብረት አለ ከአጥቢ ቀጥሎ ከዛ ቀጠና አለ ወደ 13 ሆነዋል ከዛ አሁን ጨምረው ወደ 15 አድጓል ና አሉ ታዳጊ ህብረቶች አሉ ልዩ ህብረቶች አሉ እነዛ ሁሉ በዋናው ቃል ህይወት ውስጥ ናቸው ቀጠናው ህብረቶችን ያገለግላል ዋና ስራ አስፈጻሚው ያገራቀፍ ወደ ቀጠናዎች ያወርዳል ቀጠናዎች ደግሞ የጸሎት እናቶችን ሸክመ አላቸው ለአገር ለትውልድ ብለው የሚያምኑትን መልምለው ይልካሉ በአመት አንዴ በአገር ደረጃ አሁን ከፊታችን አለ ጸሎት እናደርጋለን በጣም ብዙ ጥያቄ እግዚአብሔር ለጩኸታችን መልስ ያገኘንበት እግዚአብሔርን የምንጸልበት ለትውልድ ለአገር ለወንገል ስራ ለቤተ ክርስቲያን የሚማልዱ እናቶች ይሰበሰባሉ ያንን የሚያስተባብረው አገር አቀፉ ነው ቦርድ የሚባላል ቦርድ ማል ከየቀጠናው የሚመጡ ሰብሳቢዎች ቅድም አስተባባሪዎች አሉ ከነሱ ጋር የምክክር ጊዜ የውይይት ጊዜ ስለ አገልግሎት የምንመካከርበት ጊዜ እና ቀጠናዎች ሲመጡ ህብረቶችን ይዘው ይመጣሉ የአጥቢያን በነሱ በኩል እንሰማለን እና በዛ የየቀጠናው ከህብረት ጀምሮ ያለውን የአገልግሎት ሪፖርት እንሰማለን እና በጣም ደስ የምል ጊዜ እናሳልፋለን ክብር ሁሉ ለጌታ ይሁን የስራው ባለቤት ዋናው እግዚአብሔር ስለሆነ ከኛ ድካም አልፎ ትልቅ ስራ እየሰራ ነው ያለው በዚህ በሀገር አቀፍ በሴቶች አገልግሎት ላይ እግዚአብሔር ድንቅ እየሰራ ነው እግዚአብሔር ይባረክ በየቀጠናዎች በየህብረቶች በየአጥቢያዎች ሁሉ እህቶች በብዙ ነገር እየወጡ ነው ያሉት መሪዎችንም እግዚአብሔር እያስነሳ ነው አስተባባሪዎችም አሉ በወንጌል አገልግሎትም በደንብ የሚያገለግሉት እየወጡ አሉ በዚህ አገልግሎት ላይ እግዚአብሔር በብዙ ነው እየደገፈ ያለው ትልቅ ስራ እየተሰራ ነው ለምሳሌ በየጊዜ ፕሮግራማት ላይ አንድ ላይ ተሰብስበን ስንጸል እግዚአብሔር ድንቅ እየሰራ እናቶች ምስክርነት እየሰጡ እግዚአብሔር እንደዚህ አድርጎናል ብለው ምስክርነት እየሰጡ ፍሬ እያየን ነው ያለ ነው እና በራሳቸው ወንጌልኑ እየሰሩ ነው ትልቁ ተልኳችን ደግሞ የወንጌል አገልግሎት ነው ክርስቶስም ለእኛ የሰጠን ምሽኑም ዋና ሱ ስለሆነ በየቀጠና ላይ ያሉ አስተባባሪዎች ህብረቶችን አጥቢያዎችን ሁሉ እያስተባበሩ ብዙ ለብዙ ነፍሳት ወንጌልን እየመሰከሩ የምድኑትንም ቁጥር እያመጠዋሉ የተቸገሩትን እየጎበኙ እየረዷቸው ማረሚያ ላይ ላሉቱ ሄደው እየጠየቁ በአጋንንት ስራት ላይ ደግሞ ላሉቱ እየጸለዩ እግዚአብሔር ብዙ እየፈታቸው ብዙ ስራ እግዚአብሔር እየሰራ ነው በዚህ በሴቶች አገልግሎት ላይ ትልቅ እና ልዩ የሚያደርገው ምንድነው የሴቶችን አገልግሎት ለትውልድ ደግሞ እናቶች ነንና ለትውልድ በጣም እኔ ሁል በጣም ከምገርመኝ ነገር እናቶች ሁሌ ስጸልዩ ሆዳቸውን ሁላ በእጃቸው እየያዙ ጌታ ሆይ ትውልዳችንን አስብ እያሉ በእግዚአብሔር ፊት እየቃተቱ በእውነት እግዚአብሔር ድንቅ ስራ እየሰራ እየሰማ ነው ደግሞ ሰሚ አምላክ ስለሆነ እየሰማ ብዙዎችም እየተፈቱ አሉ ጠላት ብዙዎችን እያሳደደ ቢሆንም እግዚአብሔር ደግሞ ከዛ ከጠላት ስራ ውስጥ እየነጠቀ ስላለ በዚህ በሴቶች አገልግሎት እኔ በጣም ደስተኛ ነኝ ደስ ይለኛል እግዚአብሔር ይመስገን በእውነት እሱ ድንቅ ነው የትውልድ መዳን ማለት በእውነት ትልቅ ነገር ነው አሁን በየአጥቢያ ራሱ ለልጆች ለትውልድ ነው እናቶች በብዛት ምጸልዩት እግዚአብሔር እየሰማ ጠላት በብርቱ እየተዋጋ በርግጥ ግን ቢሆንም እግዚአብሔር ደግሞ እየተናጠቀም አለ ስለዚህ አገልግሎታችን ላይ እግዚአብሔር በብዙ እይረዳ ስላለ በእውነት በዚህ አጋጣሚ በእውነት ቀጠና ላይ የሚያስተባብሩ እየመሩ ያሉ በየህብረቱ ገጠር ለገጠር እየተጓዙ በፀሀይ በረሃብ እየተሳቀቁ በእውነት በጣም እየተቸገሩ በዛ ሁላ ግን አልፈው ወንጌልን በጣም ምሰብኩ ምነግሩ በነሱ ሆኖ ደግሞ እግዚአብሔር እየሰራ እያዳነ ስላለ ትልቅ አክብሮት ነው ያለኝ በየህብረቱ ላይ በየቀጠና ላይ ያሉ አስተባባሪዎች በእውነት ድንቅ ስራ እየሰሩ ስላለ በጣም ደስ ይላል እግዚአብሔር በብዙ እየረዳነው ነው ደግሞም ከዚህ በበለጠ ደግሞ ያሰፈናል ጌታ ደግሞ ተረካቢ ትውልድም ይሰጣል አሁን ቀድመው ያገለገሉ ብዙ እናቶች አሉ ስማቸው እንኳ ብዙ ማይታወቁ በየጓዳቸው በጸሎት አገልጋዮችን በመደገፍ ቤተክርስቲያንን በተለያየ ነገር እየደገፉ ከነሱ እግር ደግሞ ሌሎችም ተነስተው እንደዛ እያገለገሉ ያሉ አሉ እኛም ደግሞ ይህን እግዚአብሔር መስገን ይህን እድል አግኝተን እግር እግር እየተካን እንድናገለግል እግዚአብሔር ጊዜና እድል ሰጥቶናል ገናም ደግሞ ከዚህ በኋላም ደግሞ ጌታ ደግሞ ሌላ ትልቅ ትውልድን ስለሚያስነሳ እግዚአብሔር የተመሰገነ ይሁን በእኛ እሱ አልተወሰነም እሱ አልፎ መስራት የሚችል አምላክ ስለሆነ አልፎ እየሰራ ስላለ ክብሩ ለጌታ ይሁን ያገላቀፍ ቢሮ ምን ይሰራል እስካሁን እንዴት እያገለገላችሁ ነው ለምለው ዘርፈ ብዙ የሆኑ አገልግሎቶችን ነው የምናገለግለው እነዚህ አገልግሎቶች ምንድናቸው ማኑዋሎች አሉን የሴቶቹ ለንተናዊ አገልግሎት የሚል የላቀ ብቃት ያላ ሴት የሚል ሌሎችም ሀንዳውቶችም አሉ ስለዚህ ምንድ ነው አዲስ የወጡ ቀጠናዎችን ህብረቶችን እናደራጃለን እዛ ሄደን ስትራክቸሩን ጠብቀን ስልጠናዎችን እንሰጣለን ቅድም እናቶች የስራ አስፈጻሚ አባላት እንዳሉም በተለይ በቤተሰብ ላይ እናቶች ላይ የምናረገው ነገር አለ የቤተሰብ አያያዝ ትምህርት በደንብ እንሰጣቸዋለን ስለ ንጽህና አጠባበቅ ስለ ኑሮ ራሱ እንዴት አድርገውን ኢኮኖሚያቸውን ማሳደግ እንዳለባቸውም እናስተምራለን ቅድም እንዳሉም አስተባባሪዎች ደግሞ ከሄድ ኦፊስ እስከ አጥቢያ ድረስ አስተባባሪዎች እንድኖሩ ነው እየሰራ ነው ያለ ነው እግዚአብሔር ረጥቷል በአብላጫው ምናልባት ከ8ት በላይ አስተባባሪዎች እስከ አጥቢያ ተቀጥለው ነው ያሉት የሙሉ ጊዜ አገልጋዮች ማለት ነው ሌላው ደግሞ ብሔራዊ ወንጌላዊያን አሉ ሴት ብሔራዊ ወንጌላዊያን ናቸው ያሉት እነዚህ ብሔራዊ ወንጌላዊያን ብዙ ረዥም ዓመት እያገለግሉትን ሶስት ብሔራዊ ወንጌላዊያንን ትምህርት ቤት አስገብተናል አንዷ ተመርቃለች ሁለቱ ገና እየተማሩ አሉ ሌሎች ደግሞ በያሉበት ትልቅ የወንጌል ጀግንነትን እየሰሩ ያሉ ሁኔታም አለ ቀጣይ ላይም በብዙ ወንጌልን መስራት ነው የምንፈልገው እንግዲህ ከልጆች አገልግሎት ጋር ከወጣቶች አገልግሎት ጋር ከእያንዳንዱ ክፍል ጋር በመተባበር ከወንጌል ስርጭት ክፍል ጋር በመተባበር ስራዎችን በጣም ለመስራት ነው እቅዳችን እየዘረጋን ያለ ነው እና ስራ አስፈጻሚ ደግሞ ለእኛ የቀኝ እጃችን ሆነው ብዙ እየሰሩ ነው ቅድም ወይዘሮ ተዋበች እንዳለችውም ሙያ ማሰልጠኛ አለን ሙያ ማሰልጠኛው ምን ይሰራል ጋውኖችን ይሰራል የኮር ልብስ የተለያዩ ልብሶችን ስሊፒንግ ባግ አሁን ያልገለጽናቸውእና የገለጽናቸውን ሁሉ ይሰራሉ እየሰራ ነው ያለው እስካሁንም እሱን ግን በጣም አደራጅተን ለመስራት ዝግጅት ላይ ያለ ነው ተማሪም ልናስገባ እንፈልጋለን በዛ በሙያ ማሰልጠኛ አሁን የመጡ አዳዲስ ፋሽን ልብሶችን ተምረው እስከታቸው ሄደው ሴቶች ራሳቸውን እንዲችሉ እስከ መዋቅር እስከ ታችኛው መዋቅር ይህንን ስራ ለማውረድ ነው እየሰራን ያለ ነው የእኛ ሳ ነው እኛ ራሳችን ችለን ማገልገል በዚህ በጣም በጥንካሬ ነው የሚሰሩት ሀገር አቀፍ የሚባል ነገር አለ አቀፍ ስብሰባ በአመት አንድ ጊዜ ነው ያለው ያን አቀፍ የሀገር አቀፍ ሴቶች ጉባኤን የሚያስተናግደው እያንዳንዱ ቀጠና ነው እያንዳንዱ ቀጠና ያስተናግዳል ያ እንግዲህ በረከቱን ይቀበላል እዛ አገራቀፍ ስብሰባ ላይ ሴቶች ለሀገር አቀፍ ሴቶች ቢሮ ስራ ማስኬጃ ለወንጌላውያንም ለነዚህ ለብሔራዊ ወንጌላውያን ቀለብ እዛ ሀገር ሴቶች ጋር ነው ተሰብስቦ የሚመጣው ስለዚህ ትልቅ ስራ ነው እየተሰራ ያለው እንግዲህ በዛሬው ቀን ባንጨርስም ሌላ ጊዜ ደግሞ የምናብራራ ብዙ ስራዎች አሉን እንግዲህ በእንደዚህ አይነት ነው ቢሮ ተዘርግቶ የሚሰራው የሴቶች አገልግሎት ዘርፈ ብዙ ነው ሴቶች የማይገቡበት የለም እነሱ ካልገቡ ደግሞ አያምርም እና ሴቶች በሁሉ ቦታ እየፈሰሱ የሚያገለግሉ አገልጋዮች ናቸው እኔ ደግሞ እንደ ብሔራዊ ማስተባበሪያ ቢሮ ሴቶችን ደቀ መዝሙር ማድረግ በሚለው በኢትዮጵያ ቀሎት ቤተክርስቲያን የደቀ መዝሙርነትና ክርስቲያናዊ አስተምሮ መምሪያ እንደ አንድ ፒላር አርጎ ማለት እንደ አንድ እንትን አርጎ ሴቶችን እዛ ሆኜ ሴቶችን በመላው በኢትዮጵያ ቃልቤት ቤተክርስቲያን የሚገኙ ሴቶችን ስፔሻ ደግሞ በቀጠና ደረጃ እና በህብረት ደረጃ ላይ ሴቶችን ማብቃት በምን በእግዚአብሔር ቃል እውነት ማብቃት ማስታጠቅ ሴቶች እውነተኛ የተለወጠ ህይወት ክርስቶስን የሚመስል ህይወት እንዲኖራቸው የጽድቅ ተጽዕኖ እንዲፈጥሩ በመንፈሳዊ ህይወታቸው እንዲያድጉ እንዲበለጽጉ ለሌሎች ምሳሌ እንዲሆኑ ባሎቻቸውን ከመያዝ ልጆቻቸውን ከማሳደግ በማህበረሰቡ ውስጥ ካላቸው ሪሌሽንሽፕ በተለያየ አቅጣጫ በመንፈሳዊ ህይወት እንዲያድጉ ሴቶችን ኢኪፕ ከማድረግ ከማስታጠቅ ከማስተማር ከማሰልጠን ጋራ የኢትዮጵያ ቃሎት ቤተክርስቲያን የሴቶች አገልግሎትን ወክዬ በመላው የኢትዮጵያ ቃሎት ቤተክርስቲያን ይህንን ትምህርት ስልጠና በመስጠት በዚህ አገልግሎት ላይ እኔም የሴቶች አገልግሎት አገልጋይ ነኝ ማለት ነው እግዚአብሔር የተባረከ ይሁን ይህ የሚመስል ምስክርነቶችን እየሰማን ነው በጣም በሚደንቅ ሁኔታ እግዚአብሔር እየሰራ ነው ያለው እና እንደውም ያልገለጹት በጣም ብዙ ነገር እንዳለ ነው ማቀው ለኢትዮጵያ ቃለ ህይወት በዩኒቨርሲቲ ተማሪዎችን የማስተባበር ከዚህም ያለፈ ስራዎች እየተሰሩ ይገኛሉ እግዚአብሔር ድንቅ ነገር ሲያደርግ ቆይቷል በዘመናት መካከል አሁን በቃለ ህይወት ውስጥ ያሉ ጠንካራ የሴቶችን ህብረት ስትመለከቱ በያላችሁበት የነሱ አገልግሎት እዚህ ቦታ ያልተገኙ እናቶች አሉ በጣም በህይወታቸው መስዋዕት ሆነው ይህንን አገልግሎት ለማቆየት ያገለገሉ በጣም ብዙ እናቶች አሉ አባቶች አሉ ወጣቶችም እና ዋጋ የከፈሉ ስለዚህ እነሱን እያመሰገንን ጌታ የሰራውንም ስራ ደግሞ እያየን እየመሰከርን እየተናገርን ነው ያለነው እግዚአብሔርን ስለዚህ ሁሉ እናመሰግናለን እናከብራለን ምክንያቱም ይህንን በዓል በተመለከተ በዚህ አጋጣሚ እግዚአብሔር ያደረገውንም ነገር አብረን የጌታን ስራ እንድናይና እንድናመሰግን ነው እንግዲህ እንዲህ በሚመስል ሁኔታ አብረን ጊዜ እየወሰድን ያለ ነው ጌታ ኢየሱስ ክርስቶስ ይባርካችሁ ይህንን የሚመስል አገልግሎት ነው ያለን እንደውም ከዚህ ጋር ተጨማሪ ለማድረግ ያህል መሪነትና ሴትነት ወይም እናት ሆኖ መሪ ሆኖ ማገልገል ቀላል አይደለም እና እንደውም እንዴት ነው ስብሰባዎች አሉ ከሀገር ወደ ሀገር ትሄዳላችሁ ቤተሰብ አለ ልጆች አለ ስራ አለ እና እንደገና የቤተ ክርስቲያን ኃላፍነት አለ እና እንዴት ነበር ይህንን አገልግሎት ስታስኬዱ የነበረው እንዴት አድርጋችሁ ነው ቤታችሁን አገልግሎትንም በደንብ አድርጋችሁ መያዝ የቻላችሁ በሁለት እጅ የእግዚአብሔር ስራ እንዳይበደል እንደውም ይንን ምስክርነት ከእናንተ ብንሰማ እንግዲህ እንደተለመደው ከወይዘሮ ተዋቡ ሊጀምር ሴትነት የተሰጠን ከእግዚአብሔር ነው እግዚአብሔር ነው ወንድና ሴት አድርጎ የፈጠረው የፈጠረበት ምክንያት አለ ሴት አርጎ ሲፈጥረን በእግዚአብሔር ቃል እንደሚናገር የራሳችንንም ድርሻ ተወተን እንደገና ለባሎቻችንም ረዳት እንድንሆን ማለት ነው በሚደክሙበት በማያዩበት ጎን እንድንቆም እኛም ድርሻ አለን የሌላውንም እንድንካፈል ነው ሴትነት ቀላል አይደለም ከእግዚአብሔር ስንቀበል ሴት አርጎ ሲፈጥረን የታደልንም ነን የታደልንበትን ምክንያት ነግራለው እና ይሄ ተፈጥሯዊ ከእግዚአብሔር የተሰጠን መብታችን አሁን ሌላ አገር ላይ ሮፕ ሀገሮች ላይ ስታይ ሴቶች ራሳቸውን ጠልተው ወንዶች እንሁን ወንዶች ራሳቸውን ጠልተው ሴቶች እንሁን የሚሉበት ጎደሎነትን ነው የሚፈጥረው እኔን እግዚአብሔር ሴት አድርጎ ወደ ምድር ሲያመጣ ሌላው የጎደለውን እንዲሞላ አርጎ ነው ስፍራዬን የሚለቅ ከሆነ ያ ጎደሎ ጎደሎ እንደሆነ ነው የሚቀረው ስለዚህ በስፍራችን ሆነን ሴትነትን ተቀብለን መኖር ነው ያለብን አንዳንድ ጊዜ በልጅነት የሆነ የስራ ጫና ምን ሲበዛ ሴት መሆናቸውን የማይወዱ ሴቶች አሉ ግን እኔ ከዚህ ከዛሬ አገልግሎት ሴትነታቸውን በደም መቀበል ነው ያለባቸው እግዚአብሔር አዋቂ ስለሆነ ሴት አድርጎ ሲፈጥረን የሌላውንም ጎደሎ ክፍተት እንድንሞላ አድርጎ ነው የፈጠረን እንዴት አገነንሽ ወይ ልትሉን ትችላላችሁ ይህንን እግዚአብሔር የሰጠን ጸጋ ነው ብዬ አምናለው ያንን ሴትነትን የምንችልበትን ኃይል ጥበብ ደግሞም ትጋትንም ጨምሮ ነው ጌታ የሰራ ኃይሉን ጥበቡን ትጋቱንም በእኛ ውስጥ አድርጎ ማለት ነው ስለዚህ እኮ ነው አይናችን ሁለት አራት የሆነው እኩል ከወንዶች ጋር ገብተን ይሄን ሶፋ ቀይረን ከሆነ እነሱ ቶሎ ላይ ይረዱ ይችላሉ መጋረጃ ቀይረን ከሆነ ቶሎ ላይ ያቁ ይችላሉ እኛ ግን ገና ወደ ቤታችን ስንገባ የጠፋውን የለማውን እናቃለን የቆሸሸውን የጸዳውን እናቃለን የተራባውን የጠገበውን እናቃለን የጸደውን ያልጸደውን እናቃለን ሴቶች ስለሆነን ማለት ነው ሁሉንም የምናይበት እድል ተሰጠን ለእኛ ደግሞ ብዙ ታወራላችሁ ይሉናል ስራችን ብዙ ስለሆነ ምናወራው ብዙ የምናወራው ስራችንም ብዙ ስለሆነ ትጋታችን ደግሞ የማይቀንስ ነው እኔ በራሴ የምንዳየው ከሆነ አብረን ከባለቤቴ ጋር ቢሮ ውለን አብረን ሰርተን የእኔ ገና ትኩስ እንደሆነ በግድ ነው ሰዓት ደርሷል ተነሽ ብሎ የሚያስወጣኝ ገና ትኩስ ነን ትጋታችን ሁልጊዜ ጊዜ ቤትም ስንመጣ ያንኑ ትጋት ይዘን ነው የምንመጣው ከቢሮ ደከመኝ ብለን ቦርሳ ወርውረን የምንቀመጥበትን ሳይሆን ትኩስን ትጋታችንን ይዘን ወደ ጓዳችን እንገባለን ወደ ቤታችን እንገባለን ወደ ልጆቻችን እንገባለን ሁሉ ግዜ ትኩስ የሆነ ትጉ የሆነ አለን ደግሞ የመውደድንም እንትን የመወደድንም ጨምሮልናል ሴቶች ላይ እግዚአብሔርን የሰጠን በባሎቻችን መወደድን እንፈልጋለን ለምን ቃሉ ላላ ክርስቶስ ያለ ነቀፋ ቤተ ክርስቲያንን እንደሚወድ ምስትህን ውደዳት ይላል ያን የመወደድ እንትን ሲኖረን ነው ሁሉ ነገራችን ወከክ ብሎ በደንብ የምንሰራው መወዳዳችንን መደነቃችንን ስናቅ ሁሉን ድህነትም ቢሆን ዳሀ ሴት ድህነቷን ትረሳለች ያልተመቻት ሴት ያለመመቸቱን ትረሳለች ፍቅር ካለ ሰላም ካለ እኛን መጠቀም ይችላሉ በደንብ ያንን ያለነቀፋ እንደወደደ በልጅነት እንደወደዱን በእርጅናም ጊዜ መልካችን በሚቀየርበትም ጊዜ ሊወዱን ይገባል ስለዚህ እኔ ሴትነትን እያደነቅኩ ነው የሚቀበለው እግዚአብሔር መስገን ወይዘሮ ታቡ በጣም የሚገርም ሴትነት ከመርነት ጋር በጣም የሚገርም ነገር ነው የነገሩን ተተጨማሪ እንደውም ሴትነት ከመርነት ጋር ወይም አመራር ጋር የቤተ ክርስቲያን አገልግሎት ስራ ጋር ተያይዞ የምትጨምሩት ነገር ካለ እንደውም ይሄንን ብንጨምር የተሻለ ይሆናል የምትሉት ነገር ካለ መጨመር ይቻላል ማለት ነው ሴትነትና አገልግሎት እንደምናወራው ቀላል አይደለም እውነት ነው ሴትነትን ካልተቀበልን በሴትነታችን ማገልገል አንችልም የመጀመሪያ ሴትነታችን መቀበል ነው ግን ለዚህ ሁሉ ዋና ነው ብዬ የሚለው እግዚአብሔር ለእኛ የሰጡን ባሎቻችን ናቸው እስካሁን ለምናገለግለው አገልግሎት እንደውም ለእነሱ ይውቅና መስጠት አለብን አንዳንድ ነገር ይጎላል ቅድም እሷ እንዳለችውም አጽተንም ስንወጣ ማይጸዳ ነገር አለ ኢቨን ሰርተን እንዲበሉ አዘጋጅተን ሄድ ነው ምግቡ እንኳን በመሀል ሊያልቅ ይችላል ያን ጊዜ ልጆቻችንን ትሪት እያደረጉ እነሱ መስራት ባልቻሉበት አቡካዶም ዳቦም እየገዙ ትሪት እያደረጉ አይዟችሁ እናታችሁት ትመጣለች እያሉ ስለ አገልግሎት እውቅና እየሰጡ ቤታችንን በደንብ አርገው የያዙልን እንግዲህ ከአንድ ትልቅ አገልጋይ ጀርባ አንድ ትልቅ እናት አለች የሚባለው ነገር ዛሬ ተገልብጧል ማለት ነው ከአንድ ትልቅ ምስት አገልግሎት ባስተጀርባ ትልቅ ባል እኔ ሁል ጊዜ አስባለሁ እኔ አስባለው ቀጠና ሲያገለግል የቀጠናን አገልግሎት አቋርጬ ወደ ሌላ ሲሄድ የቀጠና የእናቶች እሱን ነው የጠሩት የእሷ የአገልግሎት ውጤት አንተ ነህ ብለው ነው ለሱ ጋቢ የሸለሙት ማለት ነው ትክክለኛ እይታ ነው ያዩት አሁን እዚህ ጋር እኛ ዘና ብለን እንድንቀመጥ የእነሱ ፈቃደኝነት ነው ብን ባይላችንንም እናውቃለን ባህልን ያለፈ የወንጌል ስራ ነው እየሰሩ ያሉት እኛ ስናገለግል በሀገር አቀፍም ታች ስናገለግልን ብዙ ምስክርነቶችን እንሰማለን የሚታመሙ እናቶች መድኒታቸውን ትተው ወደ ጻሎት ቦታ ሲመጡ መድኒት ይዘው ተከትለው አምጥተው አልዋሽም ም መድኒት ብለው ጻሎት ቦታ እየሰጡ ድንቅ የሆኑ ባሎች አሉ በእውነት ሴትነትና አገልግሎትን አነጣጥለን አናይም እውነት ነው ሴትነት ለአገልግሎት ተጠርተናል ማንም ሰው ጌታን ማገልገል አለበት ለዚህ ነው የተጠራው እንዳያገለግሉ ለሴቶች ከባህር ጋር ደግሞ ተያይዞ አለ የሚይዝ ነገር ያንን ባህልን የዘለለ ነገር የእኛም ባህል ስናይ አሁን አሁን ጥሩ እየሆነ ነው ጌታ ይመስገን ባሎቻችን ሄደው ወስደው አይበሉም መጋገር መስራት አይችሉም ስለዚህ ሰው ምን ይላል እሷ ይዛ ሲትሄድ አንተ እንደዚህ ሲሉ ኖ አገልግሎት ነው ፈቅጄ ነው ብለው ስቲል ነው በፈቃደኝነት እንድናገለግል እንድንወጣ ያደረጉ ባሎቻችን ናቸው እና ሴትነትና አገልግሎትን ከነሱ ጋር እያይዘን ደግሞ ሌላውን ነገር ተዋቡ ስለጨረሰች አልጨምረው ልናመሰግናቸው እውቅና ልንሰጣቸው ይገባል ጌታ ይባርካችሁ ባላችሁበት ጌታ ይባርካችሁ ባሎቻችን ተባረኩ ተባረኩ ጌታ ይባርካችሁ ፕሮግራማችን እንዲህ በመስል መንገድ እየቀጠለ ነው ጌታ የሱስ ይባርካችሁ በመጨረሻም እንግዲህ ሴትነት አገልግሎትን በተመለከተ ለትውልዱ ለቤተ ክርስቲያን እንደገናም ደግሞ ለአጥቢያ ለህብረቶች የሚታስተላልፉት መልክቶች ካሉ እንግዲህ መድረኩ ክፍት ነው መልክቶችን ማስተላለፍ ትችላላችሁ እግዚአብሔር የሰጠን ጊዜ ይሄ ነው እግዚአብሔር የሰጠን ዘመን ይሄ ነው አንችል የምንላቸው ቀኖች ይመጣሉ ለመራመድ ማንችልበት ለመናገር ማንችልበት ቀን ሊመጣ ይችላል ስለዚህ እግዚአብሔር በሰጠን ዘመን በሰማይ የሚሰፈርልን በሰማይ ቁና የሚሰፈርልንን በሰማይ የሚሰጠንን አክሌል ልንሰራ ይገባል ቻልንልን አልገባም የያዝንበትን አተኩረን ልንይዝ ይገባል እናገለግላለን ብለን ከወጣ አንድ ኮሚቴ እንኳ ከመካከላችን አንድ ሰው እኮ ያለ አግባብ ቢቀር ብዙ ነገር ይስተጓጎላል ብዙ ነገር ይቀራል ያችና የራሷን መቅረት ብቻ ልታስብ ትችላለች ግን ጉባኤውን ይዛ ነው የቀረችው የእግዚአብሔርን አጀንዳ ይዛ ነው የቀረችው የእግዚአብሔርን ሀሳብ ይዛ ነው የቀረችው የእግዚአብሔር ሀሳብ በህብረት ሲሆንና በነጠላ ልዩነት አለው በህብረት ሲሆን ደምቆ ይሰራል ተደጋክፈን እንሰራለን በነጠላ ሲሆን ደግሞ ብዙ ነገር ይጎላል ስለዚህ በትጋት ልናገለግል ተጠርተናልና በትጋት ልናገለግል ይገባል ባለንበት እግዚአብሔር በሰጠን ዘመን እግዚአብሔር እኛን አገልጋዮች ብለው ችለን እኮ አይደለም ቅድም እህታችን ሰራዊት እንደምታወራ ሳንችል ነው የጠራን ሊያያን ነው የጠራን ሊደግፈን የጠራን የሚደግፈን ጌታ ተገኝቶ እኛ ማንገኝ ከሆነ ብዙ ነገር ይስተጓጉላል ስለዚህ በኛ ዘመን እግዚአብሔር ምንድን ነው የልቡ መሻት ምንድን ነው ምን ሰርቶ ሊያልፍ ይፈልጓል የሚለው ጥያቄ ሁሉ ከአገልግሎታችን ጋር ልኖር ይገባል ልንሰንፍ አይገባም ደግሞም ካለን ነገር ለእግዚአብሔር ሰጥተን ልንሰራ ይገባል ካለን እግዚአብሔር ከሰጠን ነገር እኛ በጣም እድለኞች ነን እንዴት የኛም ደሞ ዜኛ ነው የባለዎቻችንም ደግሞ ዜኛ ነው ለእግዚአብሔር ቤት ልንሰራ የሚከለክላል የለም የእኛም የኛ ነው አይደል የእኛን አይወስዱብንም ወንዶች የነሱም የኛ ነው ስለዚህ ለእግዚአብሔር ቤት ስራ የሚገባውን ሰጥተን ልናገለግል ይገባል የእግዚአብሔርን ቤት ስራ አገልግሎት አደራጅተን ልንሰራ ይገባል እንደሚገባ ከኛ ብዙ ነገር የሚጠብቁ ትውልድ አለ እኛ እንዳሰብ ነው አደለም ትውልዱ ብዙ ነገር ይጠብቃል ብዙ የተደራጀ ነገር ይጠብቃል የተስተካከለ ቢሮ ይጠብቃል ብዙ የሚማሩ ሴት ልጆች እየመጡ ነው ያለው ዛሬ ሀብት ካላዝን ዛሬ ካላከማችን እንዴት ልናገለግል እንችላለን ብዙ ሚሽነሪዎች ተምረው ጨርሶ ቤታቸው ቁጭ አሉ ላኩን የሚሉ አሉ አስተምሩን የሚሉ አሉ ወንጌልን እንስራ የሚሉ አሉ የስራ እድል ፍጠሩልን የሚሉ አሉ ይሄን ሁሉ ልንሰራ ምንችለው ተክተን ስንቆም ነው ከአጥቢያ ጀምሮ ያላችሁ ሴቶች ተክታችሁ እንድትቆሙ ጥሬን አስተላልፋለሁ ለምን የእግዚአብሔር ቤት ስራ ነው የማንም አይደለም በአጥቢያ ያለው እግዚአብሔር በህብረትም አለ በአጥቢያ ያለው እግዚአብሔር በቀጠናም አለ በቀጠና ያለው እግዚአብሔር በላይም አለ በአገር አቀፍም አለ ከዛ ጀምሮ ብንሰራ ግን ውጤታም አንሆናል ከትንሽ ሳይሆን ከትልቅ ጀምሮ ብንሰራ በጣም ውጤታም አንሆናለን እግዚአብሔር የሰጠን ብዙ ሀብቶች አሉን እንደ አገር አቀፍ የሴቶች አገልጋይም ከአባቶች ጋር ምስራ አስፈጻሜ እንደመሆኔ ልናገር የሚፈልገው እግዚአብሔር ያስቀመጠን ብዙ ማይከሎች አሉ ያልተሰሩ ማይከሎች አሉ ዛሬ እኛ ወስደን እንስራ እናልማ ብንል አባቶቻችን አይከለክሉም ግልጽ ናቸው ፈቃደኞች ናቸው ከነሱም ጋር ጎን ለጎን ሆነን ደሞም ጥሪ በሚያስተላልፉት ነገር ሁሉ የእኛ ጉዳይ ነው ብለን ልንነሳ ይገባል ይሄን በአል እያከበርን ባለንበት በዚህ ጊዜ ውስጥ የኢትዮጵያ ቃል ህይወት በክሩፍቱ ምክንያት በጸሎት ላይ ሆና ያለችበት ጊዜ ስለሆነ ልንነሳ ይገባል ስንቅ የምንሰንቅበት ጊዜ ነው ምንነሳበት ጊዜ ነው ለስራ የምንዘጋጅበት ጊዜ ነው ለጸሎት የምንዘጋጅበት ጊዜ ስለሆነ በዚህ ሁሉ ተክተን ልንነሳ ይገባል እባካችሁ ይሄንን ሊንክ ሼርም በማድረግ ላይክም በማድረግ እንደገና የሚያስፈልገውን ነገር ሁሉ በማድረግም እንድትነሱ በጌታ ፍቅር ጠይቃቸዋለሁ እግዚአብሔር ዘመናችሁን ይባርክ ይሄ የጌታችን የኢየሱስ ክርስቶስ የልደት በዓል መልካም በአል ይሁንልን አንድነትና ፍቅር በዚህ ምድር እንዲሆን የዘውትር ጸሎታችን ነው ጌታ ይባርካቸው ሂቴ ባለችው ላይ ትንሽ መጨምረው ምንድን ነው በትውልድ ዙሪያ ላይ ነው እኔ መልእክት ማስተላለፍ የምፈልገው ትውልድ የነገ ቤተክርስቲያን ተረካቢ ስለሆነ ጠላት ደግሞ ባለ በሌላ ሀይል እየሰራ አለ ከቤተክርስቲያን ለማውጣት ከቤት ክርስቲያን እጅ ከክርስቲያን እጅ ትውልድ ለመንጠቅ ሰይጣን በብዙ ተነስቷል። ተቆጥሮ በማይጨረስ አይነት ማለት ነው ስለዚህ ፊትም እንጸል ያለን በእርግጥ እናቶች እናስተምራለን ግን መጨመር አለብን በጣም ግብ ከጠላት ጋር ግብግብ ውስጥነንና ያለ ነው መጨመር አለብን ጸሎታችን መጨመር አለበት የምናስተምረው ትምህርት መጨመር አለብን ደግሞ ምን ደወላጅ በብዙ ትግስት ጠላት ትግስትን በመከልከልም ነው ልጆችን ጠላት ለመንጠቅ ተነሳስተው እና በዚህ አንጻር በብዙ ትግስት ታግሰን በብዙ ትጋት ልጆቻችንን ከጠላት እጅ ለመንጠቅ የቤተ ክርስቲያንን ልጆች ከጠላት እጅ ለመንጠቅ በጣም መትጋት እንዳለብን ነው እኔ ሰማኝ ለተወልዱ አጥብቀን እንጸልይ እናስተምር ላለው መልካም በአል ይሁንልን አመሰግናለሁ የጌታችንና የመድኃኒታችን የኢየሱስ ክርስቶስን ልደት ምክንያት በማድረግ ዛሬ በእንዲህ አይነት ሁኔታ ተሰብስበናል ኢየሱስ መጀመሪያ የመጣው ሊያድነን ከኃጢአት እስራት ሊፈታን ከሞት ከዘላለም ሞት ጥፋት ወደ ዘላለም ህይወት ሊያሸጋግረን መጥቷል ይህ ኢየሱስ ዳግም ይመጣል ዳግም ሲመለስ እንደገና ለመሞት አይመጣም በውርደት አይመጣም። በከብቶች በረት ቀድሞ እንደተወለደ እንደዛው አመጣጡ እንደዛው አይደለም ኢየሱስ በጣላቅ ክብር ይመጣል በደመና በመላእክት አጀብ በቅዱሳን ታጅቦ ኢየሱስ ይመጣል አሁን ያለንበት ጊዜ መጽሐፍ ቅዱሳችን እንደሚናገረው ብዙ ትንቢቶች ብዙ የመጨረሻው ምልክቶች እየተፈጸሙ ያሉበት የተፈጸመበት ጊዜ ላይ ነን መጨረሻው መጨረሻ ላይ ነን ያለ ነው ኢየሱስ ለፍርድ ይመጣል የዳኑትን ይሰበስባል የእርሱ የሆኑትን ኢየሱስ ከራሱ ጋር ወደ ዘላለም ህይወት ይዟቸው ሊወስዳቸው ይመጣል ስለዚህ እኔን ለማስተላለፍ የሚፈልገው ሐዋርያው ጳውሎስ ሮሜ 12 ላይ እንግዲህ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ህያውና ቅዱስ መስዋዕት አደርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ ይላል ህይወታችንን ለክርስቶስ እንድንሰጥ ልባችንን ለእርሱ እንድንሰጥ ከትላንት እልቅ ተቀድሰን ክርስቶስን ለመቀበል ሙሽራችንን ለመቀበል እንድንዘጋጅ መዘጋጀት ይጠበቅብናል ሃና ሁለተኛ ሳሙኤል ምራፍ አንድ ላይ ከብዙ እንባ በኋላ ከብዙ ጊዜ ትዕግስት በኋላ ያገኘችውን ሳሙኤልን ወደ እግዚአብሔር ቤት ወስዳ ለመስጠት ምንም አልሰሰተችም ሁለንተናውን ሁሉ ዘመኑን እግዚአብሔር እንደሰጠችው ትውልድ እግዚአብሔር የሰጣችሁትን ዘመን ለእግዚአብሔር እንድትሰጡ እግዚአብሔር የሰጣችሁትን እውቀት ለእግዚአብሔር እንድትሰጡ እግዚአብሔር የሰጣችሁትን ነገር በሙሉ ለእግዚአብሔር ክብር እንድታውሉ በዚህ አጋጣሚ ይህን መልእክት ለማስተላለፍ እፈልጋለሁ ሌላው ደግሞ ኢየሱስ መድኃኒት ነው ደስታ ያጣችሁ ጠላት በብዙ መንገድ ደስታችሁን ይዟችሁ በታላቅ ጭንቀት ውስጥ ያላችሁ ኢየሱስ ለዓለም ሁሉ ሞቷል ኢየሱስ ተወልዷል በሌላ ቦታ ደስታ የለም በክርስቶስ ፍጹም የሆነውን ደስታ ለማግኘት ህይወታችሁን ለእርሱ እንድትሰጡ ይህንን መልእክት ማስተላለፍ እፈልጋለሁ ሰላም በክርስቶስ ነው ደስታ በክርስቶስ ነው ኢየሱስ ነፃ ያወጣል ከየትኛውም አይነት ችግር ከየትኛውም አይነት መከራ ኢየሱስ ያድናል ወደ ኢየሱስ እንድትመጡ ልባችሁና ህይወታችሁን ቀሪ ዘመናችሁን ለክርስቶስ እንድትሰጡ ይህንን መልእክት ማስተላለፍ እፈልጋለሁ አንደኛ ክርስቶስ በልባችን ሁል ጊዜ ይወለድ አሁን ይህንን የህይወት ቲቪን የምትከታተሉ ከሀገር ውጭም በሀገር ውስጥም ያላችሁ ሁላችሁም የመጀመሪያው በቤታችን ክርስቶስ የመጀመሪያ ይሁን ሲቀጥል ደግሞ በአሉን ስናሳልፍ ለብቻችን እናሳልፍ ወላጅ የሌላቸውን ልጆች መበለቶችን አቅበደካሞችን እያሰብን ልክለኛ የሚያስፈልገው ነገር ለእነሱም እንደሚያስፈልግ አውቀን ተረዳተን እንድናሳልፍ ይጠይቃለሁ በጌታ ፍቅር ልክ ቃሉ እንደምል ለአንተ የሚያስፈልገው መልካም ለባልንጀራይ ደግሞ እንደምል ቃሉ ማለት ነው ሌላው ቅድም ሂቴ የተዋቡ እንዳለችም ያው የህሉናችን ነገር ነው የክብርቱ ነገር ያው ምንዘነጋው ነገር አይደለም በልጆቻችን ቁጥር ራሳችንንም ጭምር መስዋዕት መስዋዕትነት አለብን አሁንኛ የተጠየቅ ነው ገንዘብ ነው ደም መስጠት እንችላለን ሌላውንም ነገር ማድረግ እንችላለን ግን እንዋጃት በመላው ኢትዮጵያ ከሀገር ውስጥ የሚያል ከሀገር በሀገር ውጭ ያላችሁ ሁላችሁም ክርስቲያኖችም ሌሎችም እንኳን ለጌታችን ለኢየሱስ ክርስቶስ ሊደት በአል በሰላም አደረሳችሁ እንላለን ጌታ ይባርካቸው እኔ በመጨረሻ ማስተላለፍ የምፈልገው በዚህ ጊዜ በአለም ሁሉ ላይ እየሆነ ያለውን ነገር እያየን ነው የክርስቶስ ኢየሱስ መምጫ ተቃርቧል ትውልድ ሁሉ ተዘጋጅቶ እንደገና ደግሞ የመዳንን መንገድ ማን ያሳየናል የሚሉ በብዙ ስራትና ጨለማ ጭንቀት ውስጥ ላሉ ልንደርስላቸው ትውልድን ልንታደግ በጸሎት ልንታደግ ልንናጠቅ ያለንበት ዘመን ስለሆነ በመላው የኢትዮጵያ ቃልዮት ቤተክርስቲያን የምትገኙ ያላችሁ ህቶቼ በአለም ሁሉ ያላችሁ ህቶቼ አደራ የምላችሁ ትውልድን እኔም እንደ ህቶቼ ጨምሬ የምናገረው ትውልድን እንናጠቅ ትውልድን እናትርፍ እግዚአብሔር በዚህ ዘመን እኔና እናንተን ያስቀመጠን ቀጣዩን ትውልድ የነገውን ቤተ ክርስቲያን ተረካቢ ትውልድ እንድንናጠቅ ነውና ለዚህ አገልግሎት ተግተን እንቁም በአንድ ላይ ተባብረን ተረዳተን ተደጋግፈን የእግዚአብሔርን ቤት እንስራ እናገልግል እንበርታ እግዚአብሔርንም ከኛ ጋር አብሮ ይሆናል እንደገና ደግሞ በኢትዮጵያ ቃሎት ቤተክርስቲያን አሁን ስለ ኩርፍቱ ጉዳይ ሁላችንም ዝም አንበል እንናገር እንናጠቅ የሚያስፈልገውን ነገር ደግሞ በተግባር እንገለጥ እግዚአብሔር ይባርካችሁ መልካም የጌታችን የኢየሱስ ክርስቶስ የልደት በዓል ይሁንላችሁ እንወዳችኋለን ተባረኩ አሜን ክብር ለእግዚአብሔር ይሁን የነበረን የኢትዮጵያ ቃለ ህይወት የሴቶች አገልግሎት የስራ አስፈጻሚዎች ጋርና ከቢሮ አገልጋዮች ጋር የነበረን ቆይታ ይመስል ነበረ ከኛ ጋር ቆይታችን ስላደረጋችሁ በድጋሚ አመሰግናለው ባሉ ጌታ ኢየሱስ ክርስቶስን የሚታደምቁበት። ጌታ እግዚአብሔር ሰጠንን ተልኮ የምንፈጽምበት ባል እንዲሆን ምኞተን በድጋሚ ያቀርባለው ቀሪ ከህይወት ቲቪ ፕሮግራሞች ጋራ መልካም ቆይታ ይሁንላችሁ ተባረኩ ዘጋጅቶ የሰማዩ ልዑል በልጁ ጋበዘ ቅዳም ድሃሳይ እውር ወይ ጎባጣ ሁሉም ይገባሉ የዘላለም ሀሴት በሱ ይወርሳሉ